ሰላም ውድ የኩራዝቴክ ቤተሰቦች እንደምን አላችሁ? ዛሬ ከኔ ጋራ የ2013-2014 ባዮሎጂ የ12ኛ ክፍል ብሔራዊ መልቀቂያ ፈተና አብረን የምንሰራ ይሆናል። አብራችሁን ቆዩ። እንደሚታወቀው የባዮሎጂ የ12ኛ ክፍል ብሔራዊ መልቀቂያ ፈተና 100 ጥያቄዎችን ያካትታል። ከነዚህ 100 ጥያቄዎች በ2013-2014 ከመጡት ውስጥ 48 ጥያቄዎች ከግሬድ 11 ሲሆን 50 ቀሪዎቹ 52 ጥያቄዎች ደግሞ ከግሬድ 12 ናቸው። ማትሪክ ፈተና ላይ ወይም ደግሞ የመልቀቂያ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ላይ እነዚህ ጥያቄዎች በዩኒት ተካፍለው ወይም ደግሞ ተመሳሳይ ቻፕተር ላይ ያሉ ጥያቄዎች በአንድነት አይመጡም። ነገር ግን ተደበላልቀው ነው የሚገኙት። ነገር ግን እኛ ለመስራት እንዲያመቸን እነዚህ 100 ጥያቄዎች በዩኒትና በግሬድ ከፋፍለን የምንመለከት ይሆናል። በዚህ በመጀመሪያ ክፍላችን ከግሬድ 11 የወጡትን 48 ጥያቄዎች አብረን የምንሰራ ሲሆን በቀጣይ ክፍላችን ደግሞ ከግሬድ 12 የወጡትን ቀሪዎችን 52 ጥያቄዎች አብረን የምንሰራ ይሆናል። ከግሬድ 11 የመጀመሪያውን ቻፕተር ስንመለከት ዩኒት 1 the science of biology ይላል። ከዚህ ሳይንስ ኦፍ ባዮሎጂ ከዚህ ቻፕተር ላይ 9 ጥያቄዎች የወጡት ሲሆን ከዚህ ቻፕተር የመጀመሪያው ቶፒክ የሆነው the scientific method የሚለው ነው። ይሄ ሳይንቲፊክ ሜተድ አንድ ሳይንቲስት ኤክስፐሪመንት በሚያደርግበት ሰዓት የራሱ የሆነ መከተል ያለባቸው ሳይንቲፊክ ሜትርስ ይኖራሉ። ለምሳሌ መጀመሪያ ኦብዘርቬሽን ይኖራል፣ ከዛን ጥያቄ መጠየቅ ሊሆን ይችላል፣ ከዛን ሃይፖቴሲስ ፎርሙሌት ማድረግ ሊሆን ይችላል፣ ከዛን ቀጥሎ ደግሞ ፕሪዲክት ማድረግ ሊሆን ይችላል፣ ከዛን ኤክስፐሪመንት መስራት። እነዚህ የመሳሰሉት ነጥቦች በጥያቄዎች የተነሱ ናቸው። ከዛን በመቀጠል ደግሞ ኮንትሮል ኤንድ ኤክስፐሪመንታል ግሩፕ፣ እነዚህ በኮንትሮል እና በኤክስፐሪመንታል ግሩፕ መካከል ያለው ልዩነት ምን እንደሆነም በጥያቄዎች ውስጥ የምንመለከት ይሆናል። ከዛም በመቀጠል በዚህ ቻፕተር ያለ የተነሳው ጥያቄ ኮዝ ኤንድ ኢፌክት ነው። ማለትም የትኛው ቫሪያብል ብንቀይረው የትኛው ሪዛልት ወይም ደግሞ ኢፌክት ይሰጠናል የሚለውን በዚህ ቻፕተር ከተነሱ ጥያቄዎች መካከል አንደኛው ነው። በመቀጠል ደግሞ the tools of biologist ከሚለው ቶፒክ ሌላው ጥያቄ የተነሳ ሲሆን ከዚህም ውስጥ ላብራቶሪ እንደሚታወቀው ላብራቶሪ የምንጠቀመው የላብ ቱልስ እና የፊልድ ቱልስ አሉ። ለምሳሌ ላብራቶሪ ውስጥ የምንጠቀማቸው እነ ማይክሮስኮፕ ሊሆን ይችላል፣ ፔትሪ ዲሽ ሊሆን ይችላል፣ የመሳሰሉት ሊሆን ይችላል። እንዲሁም ደግሞ በፊልድ ደግሞ የምንጠቀማቸው እነ ቲዮዶላይት ሊሆን ይችላል፣ ፍሎሜትሪ ይሆናል ወይም ደግሞ ጂፒኤስ ሊሆን ይችላል። እነዚህ የመሳሰሉትን በቱልስ ኦፍ ባዮሎጂ ስር እንመለከታለን። ከዛም በመቀጠል the relevance and promise of biological science፣ ባዮሎጂ አስ ሳይንስ የራሱ የሆነ relevance and promise አለው። ለምንድን ነው ባዮሎጂ ማጥናት ያስፈልገው ብለን ስንጠይቅ ባዮሎጂ ማጥናት ያስፈልገበት የራሱ የሆነ ምክንያቶች ይኖሩታል። እነዛን ጥያቄ ምክንያቶች አብረን የምንመለከት ይሆናል። ወይም ደግሞ ባዮሎጂ አስ ሳይንስ ለህብረተሰቡ ምን አይነት ጠቀሜታ አለው የሚለውም የተነሳ ነው። ከዛም በመቀጠል የመጨረሻው ቶፒክ ባዮሎጂ ኤንድ ኤችአይቪ ኤድስ ነው። ማለትም ባዮሎጂ ማጥናታችን ኤችአይቪ ኤድስን ለመቆጣጠር ወይም ፕሪቬንሽን ሊሆን ይችላል፣ ኪውርም ሊሆን ይችላል፣ ምን አይነት ሜትዶች አለው ወይም ደግሞ ሮል አለው ባዮሎጂ የሚለው አለ። ቀጣዩ ቻፕተር ከግሬድ 11 ቻፕተር 2 ነው። ቻፕተር 2 ባዮኬሚካል ሞለኪውልስ አለው። እዚህ ቻፕተር ላይ የተለያዩ ባዮኬሚካል ሞለኪውልስ የተነሱ ሲሆን የመጀመሪያው ቶፒክ ኦርጋኒክ ኤንድ ኢንኦርጋኒክ ሞለኪውልስ ነው። ይሄም ከዚህ ቶፒክ ላይ ማለትም ኦርጋኒክ እና ኢንኦርጋኒክ ሞለኪውልስን በምንድነው ቤዝድ አድርገን የምንከፍላቸው፣ ምን ሲሆን ኦርጋኒክ ሞለኪውል የምንለው፣ ምን ሲሆን ኢንኦርጋኒክ ሞለኪውልስ የሚለውን የምናይ ይሆናል። ከዛ በመቀጠል ፕሮፐርቲስ ኦፍ ዋተር ለምሳሌ ትራንስፓረንሲ፣ water is transparent, water has high latent heat of vaporization፣ እንዲሁም ideal viscosity እና የመሳሰሉት አሉ። እነዚህ ምን አይነት ጠቀሜታ አላቸው የሚሉትም በጥያቄዎቹ ተዳስሰዋል። ከዛ በመቀጠል ኦርጋኒክ ሞለኪውልስ ከሆኑ ሶስቱን ሜጀር ኦርጋኒክ ሞለኪውልስ የምንመለከት ይሆናል። ይሄም ካርቦሃይድሬት፣ ሴሉሎስ ኤንድ ሊፒድስ ፋንክሽናቸውን፣ ስትራክቸራቸውን እንመለከታለን። ዛን የመጨረሻው የዩኒቱም የመጨረሻ ከጥያቄዎቹም ከተነሱት የመጨረሻው ነው ባዮኬሚካል ቴስት ፎር ባዮሎጂካል ሞለኪውልስ። እዚህ ውስጥ ደግሞ ሪዲዩሲንግ እና ነን ሪዲዩሲንግ ሹገር ሲኖረን ምን አይነት ባዮኬሚካል ቴስት እንጠቀማለን የሚለውን እንመለከታለን። በመቀጠል ቻፕተር 3 ኢንዛይምስ የሚለው ሲሆን ከዚህ ኢንዛይምስ የመጀመሪያው የወጣው ጥያቄ ፕሮፐርቲስ ክላሲፊኬሽን ኤንድ አፕሊኬሽን ኦፍ ኢንዛይምስ ካታሊስት እንደመሆናቸው መጠን የራሳቸው ፕሮፐርቲ ይኖራቸዋል፣ እንዲሁም ደግሞ ክላሲፊኬሽን አላቸው። ለምሳሌ ኦክሲዶሪዳክቴዝ፣ ሃይድሮሌዝ፣ ሊጌዝ፣ ትራንስፈሬዝ፣ ሌዝ እንዲሁም ሌሎችን አብረን የምንመለከት ይሆናል። እንዲሁም ደግሞ ኢንዛይምስ ካታሊስት ከሆነ የራሳቸው አገልግሎት ይሆናል። ሰውነታችንም ቢሆን ከሂዩማን ቦዲ ውስጥም ደግሞ ከሂዩማን ቦዲ ውጭ ምን አይነት አፕሊኬሽን አላቸው የሚለውም ተዳስሷል። ከዛን how enzymes lower activation energy
ኢንዛይምስ ካታሊስት ከሆነ እንዴት ነው አክቲቬሽን ኢነርጂ ሎወር የሚያደርጉት የሚለው አለ ኢንዛይም ሁለት ኮምፖነንት አሉ ኮፋክተር እና ኮኤንዛይም ከዛ ውስጥ ሁለተኛው ኮምፖነንት የሆኑን ኮፋክተርስን በጥያቄዎቹ ተዳስሰዋል ይሄንን እንመለከታለን በመቀጠል ኢንዛይምስ ካታሊስት ከሆኑ ካታሊስት ደግሞ በተለያዩ ፋክተሮች አፌክት ይደረጉ ይችላሉ ማለትም pH ሊሆን ይችላል substrate concentration ሊሆን ይችላል temperature ሊሆን ይችላል እንዲሁም ደግሞ different kinds of inhibitors ሊሆኑ ይችላል እነዚህንም አብረን የምንመለከት ይሆናል ከዛ በመቀጠል የቻፕተር 4 10 ጥያቄዎች የወጡበት ዩኒት ሴል ባዮሎጂ ሲሆን ከዚህ ዩኒት የመጀመሪያው ኬቨንስ ኢን ሴል ባዮሎጂ እዚህ ላይ ሂስትሪ ኦፍ ሴል ባዮሎጂ እንመለከታለን በመቀጠል ፕሮካሪዮቲክ ኤንድ ዩካሪዮቲክ ሴልስ ምንድነው ልዩነታቸው የሚለውን እንመለከታለን ዜን ስትራክቸር ኤንድ ዲፈረንት ሞዴልስ ኦፍ ፕላዝማ ሜምብሬን በተለያዩ አመታት የወጡትን ሞዴልስ ኦፍ ፕላዝማ ሜምብሬን እንመለከታለን እንዲሁም ደግሞ ስትራክቸር አውተር ሌየሩ ምንድነው ከምን የተሰራው ሚድሉ ምንድነው ኢነሩ ምንድነው እንዲሁም ደግሞ አውተር ሌየሩ ኦን ዘ ቦተም ምንድነው የተሰራ የሚለውን እንመለከታለን then the transport system እዚህ ውስጥ ደግሞ osmosis as active transport facilitated diffusion እነዚህ የመሳሰሉትን አብረን የምንመለከት ይሆናል ከዚህ ዩኒት የመጨረሻው ቶፒክ cellular organelles and their corresponding function ሰውነታችን ውስጥ የተለያዩ ኦርጋኔልስ አሉ ለምሳሌ vacuoles ሊሆን ይችላል mitochondria ሊሆን ይችላል ላይሶሶም ሊሆን ይችላል ጎልጂ apparatus ሊሆን ይችላል እነዚህ ኦርጋኔልስ አሰን ኦርጋኔል የራሳቸው የሆነ ፋንክሽን አላቸው ምን አይነት አገልግሎት ይሰጣሉ የሚለውን እንመለከታለን የመጨረሻው ፋይናል ቻፕተር ከግሬድ 11 የሆነው ኢነርጂ ትራንስፎርሜሽን ነው ኢነርጂ ትራንስፎርሜሽን ላይ መጀመሪያ ይሄን ቶፒክ የምንጀምረው ከኤሮቢክ ሬስፓይሬሽን ነው ኤሮቢክ ሬስፓይሬሽን አራት ስቴጆች ይኖሩታል ግላይኮሊሲስ ሊንክ ሪአክሽን ክረብ ሳይክል then the final stages ኢቲሲ ወይም ደግሞ ኬሞሲስ ስቴጅ ይሆናል እነዚህን በይበልጥ ደግሞ ግላይኮሊሲስ ላይ እና ክረብ ሳይክልን የምንመለከት ይሆናል ከዛን ኤሮቢክ ሬስፓይሬሽን ከጨረስን በኋላ anaerobic respiration ይኖራል ማለትም ሰውነታችን ኦክሲጅን ማግኘት የማይችል ከሆነ ምን አይነት ሬስፓይሬሽን ሜተድ ይጠቀማል የሚለውን እንመለከታለን ከዛን ሶስተኛው እዚህ የተነሳው ደግሞ the structure of chloroplast ፕላንት ውስጥ ደግሞ ሬስፓይሬሽን አለ ከዛ ውስጥ የክሎሮፕላስት ስትራክቸር ምን አይነት አገልግሎት ይሰጣል የሚለውን እንመለከታለን ሌላኛው ከፎቶሲንተሲስ ላይት ዲፔንደንት እና ላይት ኢንዲፔንደንት ሪአክሽን አለው ከዛ ውስጥ ላይት ኢንዲፔንደንት ሪአክሽን ስፔሲፊካሊ የምንመለከት ይሆናል ከዛን በመጨረሻ ፎቶ ሬስፓይሬሽን እንመለከታለን ማለት ነው እንግዲህ ይሄ ነው የግሬድ K11 የወጡት ኮንተንቶች ይሄን ይመስላሉ እኛ ደግሞ እንዴት እንቀጥላለን የሚለውን ስንመለከት ይሄን ጥያቄዎች ስንሰራ ከጥያቄዎች ጋር ተያያዥነት ያላቸው ነጥቦችን አነሳናል ያብራራን ጥያቄዎችን አብረን የምንሰራ ይሆናል ማለት ነው አብራችሁን ቆዩ በድጋሚ አብራችሁን ቆዩ እሺ የመጀመሪያው ከግሬድ 11 ዩኒት 1 the science of biology ነው ከሳይንስ ኦፍ ባዮሎጂ የመጀመሪያው ጥያቄ ይሄ ይሆናል ማለት ነው question number 1 the step of scientific method which comes after analyzing results and draw conclusion is አራት ቾይስ ተሰጥቶናል እነዚህን ቾይሶች ከመመልከታችን በፊት ግን ሳይንቲፊክ ሜተድ ስቴፖችን ብንመለከት የተሻለ ነው ስለዚህ የሳይንቲፊክ ሜተድን ስቴፖችን እንመልከት ከሳይንቲፊክ ሜተድ ውስጥ የመጀመሪያው ስቴፕ የሚሆነው ask question ነው ወይም ደግሞ ከዚህ በፊት የምንመለከተው ኦብዘርቬሽን ይሆናል በቤታችንም ሊሆን ይችላል በአካባቢያችን የተለያዩ ነገሮችን ኦብዘርቭ እናደርግና በአእምሮአችን ውስጥ የተለያዩ ጥያቄዎች ይፈጠራሉ ስለዚህ መጀመሪያ ጥያቄን እንጠይቃለን ማለት ነው then the next step will be do background research ማለት ነው ለተፈጠረብን ጥያቄ ከዚህ በፊት የመለሱ ሳይንቲስቶች ሊሆኑ ይችላሉ ባዮሎጂስት ሊሆኑ ይችላል የተለያዩ ሰዎች መልሰው ሊሆኑ ስለሚችል ባክግራውንድ ሪሰርች እንሰራለን ማለት ነው እነሱ መልሰው ከሆነ እሰየው እኛ ልናቆም እንችላለን ወይም ደግሞ የምንቀጥል ከሆነ ከዚህ በኋላ የምናደርገው ኤክስፐሪመንት በተሻለ መልኩ እንድንሰራ ስለሚረዳን ባክግራውንድ ሪሰርች እንሰራለን ባክግራውንድ ሪሰርች ከሰራን በኋላ የተለያዩ መረጃዎች ይኖርናል ስላየነው እይታ ወይም ስለ ኦብዘርቬሽናችን የተለያዩ መረጃዎች ስላሉን ዜን ሃይፖቴሲስ ድራይቭ ማድረግ ወይም ደግሞ ፎርሙሌት ማድረግ እንችላለን ሃይፖቴሲስ ማለት ለጠየቅነው ደግሞ ለኦብዘርቬሽናችን ሪዝን የሚሆን ኤክስፕላኔሽን ስለዚህ እዚህኛው ስቴጅ ላይ ሃይፖቴሲስ ወይም ደግሞ ለኦብዘርቬሽናችን ኤክስፕላኔሽን እናስቀምጣለን ይህንን ያስቀመጡን ኤክስፕላኔሽን ወይም ለኦብዘርቬሽን ምክንያት ይሆናል ብለን ያስቀመጥነውን ምን እናደርጋለን በኤክስፐሪመንት ቴስት እናደርጋለን ስለዚህ ቀጣዩ ስቴጅ ቴስት ዊዝ አን ኤክስፐሪመንት ይሆናል ማለት ነው ኤክስፐሪመንት ከሰራን በኋላ ምንድነው እናደርገው አናላይዝ ሪዛልትስ ኤንድ ድሮ ኮንክሉዥን
ያገኘነው ውጤት አናላይዝ እናደርጋለን ከዛ ካገኘነው ውጤት ደግሞ ምን ኮንክሉዥን ይኖረናል ማለት ነው ምናጠቃላቸው ነገሮች ይኖራሉ ስለዚህ ከኮንክሉዥን ቀጥሎ ምን ይኖረናል ሃይፖቴሲስ ወይ ትሩ ሊሆን ይችላል ወይ ደግሞ ሃይፖቴሲሳችን ፎልስ ሊሆን ይችላል ስለዚህ መጀመሪያ ሃይፖቴሲሳችን ትሩ ከሆነ ሪፖርት እናደርግና ወደ ቀጣዩ ስቴጅ ወይ ደግሞ ቲዮሪ ወደሚሆነው ስቴጅ እንቀጥላለን ሃይፖቴሲሳችን ግን ፎልስ ከሆነ ወይ ደግሞ እኛ ከተሳሳተን ተመልሰን ሃይፖቴሲሳችንን አስተካክለን እንደገና ኤክስፐሪመንታችንን መቀጠል እንችላለን ማለት ነው ስለዚህ መጀመሪያው ኦብዘርቬሽን ይኖረናል ከኦብዘርቬሽን ቀጥሎ ኩዌስችን ይኖረናል ዜን ሃይፖቴሲስ ፎርሙሌት እናደርጋለን ለዛ ሃይፖቴሲሳችን ደግሞ ኤክስፐሪመንት ስንሰራ ምን አይነት ውጤት እናገኛለን ለሚለው ፕሬዲክሽን ይኖረናል ያም ከፕሬዲክሽን ቀጥሎ ደግሞ ቴስት እናደርጋለን which is the experiment ከሰራን በኋላ ደግሞ ውጤት ይኖረናል ከዛም ሁለት ኦፕሽን ይኖራል ትክክል ከሆነ ሃይፖቴሲሳችን ቲዮሪ ይሆናል ትክክል ካልሆነ ሃይፖቴሲሳችንን ሪጀክት እናደርጋለን ማለት ነው ስለዚህ ወደ ጥያቄያችን ስንመለስ አናላይዝ ካደረግን በኋላ ኮንክሉዥን ድሮ ካደረግን በኋላ የሚመጣው ስቴጅ ምንድነው የሚለው ሲሆን ስለዚህ እዚህ ጋር ምንድነው hypothesis true or hypothesis false which is we either accept it or we either reject it ማለት ነው ስለዚህ ስንመለከት choice A doing background research ከአናላይዚንግ ሪዛልት በፊት ስለዚህ ከኦብዘርቬሽናችን ቀጥሎ የሚመጣው ስለሆነ አይሆንም ሁለተኛው ደግሞ choice B constructing hypothesis እሱም ከሃይፖቴሲስ ደግሞ የምናደርገው ከባክግራውንድ ሪሰርች ቀጥሎ የምናደርገው ኮንስትራክቲንግ ሃይፖቴሲስ ነው ስለዚህ እሱ ከአናላይዚንግ ሪዛልት ቀጥሎ ሊመጣልን አይችልም ዜን ዲዛይኒንግ ኤንድ ካሪንግ አውት ኤክስፐሪመንትስ ይሄን ኤክስፐሪመንት ዲዛይን ካደረግን በኋላ ነው አናላይዝ የምናደርገው ስለዚህ ቾይስ ሲ አይሆንም ቾይስ ዲ ደግሞ አክሰፕቲንግ ኦር ሪጀክቲንግ ዲ ሃይፖቴሲስ ይሄኛው ልክ ይሆናል ማለት ነው ስለዚህ ውጤታችንን አናላይዝ እና ድሮ ኮንክሉዥን ድሮ ካደረግን በኋላ ወይ ሃይፖቴሲሳችንን አክሴፕት እናደርጋለን ወይ ደግሞ ሪጀክት እናደርጋለን ማለት ነው ስለዚህ the correct choice is D ቀጣዩ ጥያቄ የሚሆነው question number 2 in a group of individuals in which group A was a control group and group B was an experimental group a student gave a placebo to the control group and an unknown drug to the experimental group at the end the experimental group got better which one of the following is true about the result እዚህ ጋር group A control group ነው ተብለናል group B ደግሞ experimental group ነው ተብለናል ስለዚህ መጀመሪያ control group እና experimental group ምንድነው ወይም ደግሞ ምንድናቸው የሚለውን ብንመለከት የተሻለ ስለሆነ ጥያቄን ከመስራታችን በፊት እነሱን እንመለከት መጀመሪያ ግን placebo ምንድነው ብለን ስንመለከት placebo ማለት is like a medicine but it's not a real medicine ማለትም ለሰዎች የሚሰጠው እንደ ሜዲሲን ነው ተብሎ ነው ለሰዎች የሚሰጠው ነገር ግን የሜዲሲን ትክክለኛ ኢፌክት የለውም ወይም ደግሞ it's not a cure just like ምንድነው ኮምፔር ለማድረግ የምንጠቀምበት ሜዲሲን ፕሌሲቦ ነው ብለዋለን which is placebo is a substance that is not a medicine but that's given to someone who is told that it is a medicine ለፔሸንቶቻችን የምንነግረው ሜዲሲን ነው ብለን ነው ነገር ግን ትክክለኛ ሜዲሲን የለውም ወይም ደግሞ ኩሬቲቭ የሆነ ኢፌክት አይኖርም ኖርማል ነው ወይም በሌላ ነገር used to test the effect of a drug ነው ሌላ ድረግ የምንሰጠው ግሩፕ ይኖርናል ለዛ ግሩፕ ድረግን እንሰጣለን እዚህ ጋር ደግሞ መድኃኒት ነው ብለን የምንሰጣቸው ግን መድኃኒትነት የሌለው መድኃኒት እንሰጣቸዋለን ስለዚህ አሲ ኮምፓሪዝን የምንጠቀመው የሜዲሲን አይነት ፕሌሲቦ ይሆናል ማለት ነው ስለዚህ ወይም ደግሞ እዚህ ላይ ስንመለከት ኮንትሮል ግሩፕ የምንለው አሲ ስታንዳርድ የምንጠቀመው ግሩፕ ኮንትሮል ግሩፕ ነው ስታንዳርድ ከሌለን የትኛው የተሻለ እንደሆነ የትኛው ኢፌክቲቭ የትኛው ነን ኢፌክቲቭ እንደሆነ መለየት አንችልም ስለዚህ አሁን መድኃኒት በባዮሎጂ ያወራን ስለሆነ መድኃኒት ብንመለከት አንድ መድኃኒት ብናገኝ ያ መድኃኒት አንድን በሽታ በትክክል ያክማል ወይም ደግሞ መድኃኒት መሆን ይችላል የሚለውን ለማወቅ የሆነ ከሌላ ግሩፕ ጋር ማነጣጠር ይኖርብናል ማለት ነው ስለዚህ ለአንዱ ግሩፕ መድኃኒቱን የምንሰጥ ሲሆን ለሌላ ግሩፕ ግን መድኃኒት ሳንሰጥ ከዛኛው መድኃኒቱ ከተሰጠው ግሩፕ ጋር ኮምፔር የምናደርግበት ግሩፕ ኮንትሮል ግሩፕ ነው ስለዚህ ስታንዳርዳችን ኮንትሮል ግሩፕ ነው ለንጽጽርነት የምንጠቀመው ማለት ነው ኤክስፐሪመንታል ግሩፓችን ደግሞ እኛ ኤክስፐሪመንት የምናደርግበት ወይ ደግሞ ትክክለኛው ትሪትመንት የሚያገኘው ግሩፓችን ኤክስፐሪመንታል ግሩፕ ነው ይሄኛው ኤክስፐሪመንታል ግሩፓችን ትክክለኛው መድኃኒት ወይም ደግሞ ኢፌክቱን ማወቅ የምንፈልገው መድኃኒት ያገኛል ስለዚህ the main difference to remember between the control and experimental group is that the control group is not given the independent variable አችንን
የማያገኘው ግሩፕ ኮንትሮል ግሩፕ ነው ምክንያቱም እሱ ኮምፔር ለማድረግ እንጂ የምንጠቀመው ኢፌክቱን ልናይበት አይደለም የምንጠቀመው ማለት ነው ስለዚህ ምንድነው you can compare your variables with no control group ከሌለን ኢፌክቱን ማወቅ አንችልም ስለዚህ ኮምፔር ማድረግ የሚባለው ነገር አናቀም ማለት ነው ስለዚህ ወደ ጥያቄያችን ስንመለስ at the end the experimental group got better ይሄ ማለት ኤክስፔሪመንታል ግሩፓችን ምንድነው መድኃኒታችንን የሰጠነው ግሩፕ ነው ስለዚህ መድኃኒታችንን የሰጠነው ግሩፕ ተሽሎ ተገኘ ወይም ደግሞ በጤንነታቸው ተሽሏል ስለዚህ ከዚህ ምንድነው ኮንክሉድ የምናደርገው ነው የሚለው ጥያቄው ስለዚህ የመጀመሪያው ቾይሳችን ቾይስ ኤ the drug has an effect which is true ምክንያቱም ኤክስፔሪመንታል ግሩፕ ሜዲሲን የሰጠነው ነው ከዛም በኋላ ተሽሏቸዋል ስለዚህ ቾይስ ኤ ልክ ነው ቾይስ ቢ ስንመለከት ግን placebo has better effect placebo መድኃኒት አይደለም ብያቸዋለሁ ቀደም እንደ መድኃኒትነት ለሰው ሊሰጥ ይችላል እንጂ ምንም አይነት የመድኃኒትነት ኢፌክት የለውም ማለት ነው choice C the experiment was wrong ይሄንን ኮንክሉድ ማድረግ አንችልም choice D ደግሞ conclusion cannot be reached እዚህ ጋር ስለተሰጠን the experimental group got better ብሎ ስለተሰጠን ምንም ማለት አንችልም ስለዚህ the correct answer is choice A which is the drug has an effect የሚለው ይሆናል ማለት ነው choice A is the correct answer question number 3 a biologist conducted simple experiment to investigate the effect of pH on salivary amylase she added 5 cm cube amylase solution into 5 cm cube starch suspension with a neutral pH in a test tube after 10 minutes she tested it with iodine reagent and the solution turned into blue-black color what is the dependent variable of this experiment እዚህ ጥያቄ ላይ የተነሳው ዲፔንደንት ቫሪያብል እና ኢንዲፔንደንት ቫሪያብል ናቸው ኢንዲፔንደንት ቫሪያብል የምንለው በኤክስፐሪመንት በምንሰራበት ሰዓት ቫሪያብል እኛ የምንቀይረው ቫሪያብል ኢንዲፔንደንት ቫሪያብል ነው it is a variable that will change ማለት ነው እንዲሁም ደግሞ ኢፌክት ያለው ቫሪያብል ኢንዲፔንደንት ቫሪያብል ዲፔንደንት ቫሪያብል ደግሞ በመንቀያየራቸው ቫሪያብልስ ምክንያት አፌክት የሚሆን ማለት ነው እዚህ ጋር እኛ የምንቀይረው ቫሪያብል አለ እነዚህ የምንቀይራቸው ቫሪያብሎች ደግሞ አፌክት የሚያደርጓቸው ቫሪያብሎች ዲፔንደንት ቫሪያብል ይሆናል ማለት ነው በዚህ ምስል እንደምንመለከተው the amount of water independent variable ስለዚህ እኛ የምንቀያየረው ምንድነው amount of water ነው ወይ ትንሽ amount ይሆናል ወይ ደግሞ ብዙ amount እንሰጣለን ማለት በመንሰጣው በዚህ amount of water አማካኝነት ደግሞ ምንድነው ዲፔንድ የሚሆነው size of the plant number of leaves living or dead በamount of water dependent ናቸው ብዙ ወተር ስንሰጥ ሳይዛቸው ይጨምራል number of leaves ይጨምራል በህይወትም ይኖራሉ ማለት ነው amount ስንቀንስ ደግሞ size of plantም ይቀንሳል number of leavesም እየቀነሰ ይመጣል ስለዚህ independent variableአችንን አፌክት ያደርጋል dependent variableአችን ደግሞ በindependent variableአችን አፌክት ይደረጋል ማለት ነው ስለዚህ እንዴት ነው አይደንቲፋይ የምናደርገው ጥያቄ ሲሰጠን ብለን ስንመለከት it is variable manipulated by researcher biologist manipulate የሚያደርገው የትኛው ቫሪያብል ነው biologist manipulate የሚያደርገው ወይም ደግሞ የሚቀያየረው ከሆነ independent variable ነው ማለት ነው it's yes for independent variable dependent variable እኛ አይደለም የምንቀይረው independent variable የሚያመጣው ሪዛልት ነው የዲፔንደንት ቫሪያብልን የተለያዩ ኢፌክቶች የሚያሳየው ማለት ነው ስለዚህ ማኒፑሌት የምናደርገው independent variableአችን ነው ከዛ does this variable cause an outcome የትኛው ከሁለቱ ከኢንዲፔንደንት እና ከዲፔንደንት ቫሪያብል የትኛው ነው cause outcome-ን cause ሊያደርግ የሚችለው ብለን ስንመለከት independent variable እዚህ ጋር እንዳየነው amount of water size of plant እንዲሁም number of leaves ምን ያህል እንደሆነ ዲተርማይን ያደረገን ወይም ደግሞ ለአውትካሙ cause የሆነው the amount of water ነው ማለት ነው የመጨረሻው ሶስት ነጥብ ልንመለከተው is this variable the result of another variable የምንመለከተው variable የሌላ variable ውጤት ከሆነ independent variable ነው cause ከሆነ dependent ነው cause ከሆነ independent ነው የሌላ variable ውጤት ከሆነ ደግሞ independent variable ይሆናል ማለት ነው ስለዚህ independent variableአችን cause ነው እኛ ማኒፑሌት የምናደርገው ነው dependent variableአችን ደግሞ የindependent variableአችን ኢፌክት ነው ከዛም በመጨረሻ የምንፈልገውና ሜዠር የምናደርገው variable ነው እዚህ ጋር የተጠየቀነው the effect of pH on salivary amylase ብሎ መጀመሪያ ጥያቄያችን ግብን የተሰጠን ነው ከዚህ ውስጥ ደግሞ ሲጠይቀን ጥያቄው ምንድነው የሚለው dependent variable ነው ስለዚህ እዚህ ጋር ቦልድ ያደረኩትን ስንመለከት the effect of pH on salivary amylase የማንን ኢፌክት ነው ማለት የምናየው የpHን ኢፌክት ማለት የምንመለከተው salivary amylase ነው ማለት ነው ስለዚህ pHአችን independent variable ይሆናል ምክንያቱም እኛ ነው ማኒፑሌት ያደረግን ያለ ነው ወይ pHን እንጨምረዋለን ወይ pHን እንቀንሳለን
ከዛ ማለ ነው ግን ኢፌክቱን የምናገኘው ሳሊቨሪ አሚሌዝ ነው የሳሊቨሪ አሚሌዝን ኦፕቲመም አክቲቪቲው the optimum activity of amylase was found to be in the pH range of 4.5 to 7 ነው ኦፕቲመም pH ማለት ነው ስለዚህ ከ4.5 በታች ብናደርገው የአሚሌዝ አክቲቪቲ እንቀንሳለን ከ7 በላይ ብናደርገው የአክቲቪቲውን እንጎዳዋለን ማለት ነው ስለዚህ decrease the pH of the enzyme solution below this range results in decrease in enzyme activity pHአችንን የቀየረን የአሚሌዝን የተለያዩ ኢፌክቶች የpH የተለያዩ ኢፌክቶች መመልከት እንችላለን ስለዚህ ዲፔንደንት ቫሪያብላችን የሚሆነው ምንድነው ሳሊቨሪ አሚሌዝ ነው ምክንያቱም የሱ አክቲቪቲ በማን አፌክት ተደርጓል በpH pHአችን ምንድነው ኢንዲፔንደንት ቫሪያብል ሳሊቨሪ አሚሌዝ ኢንዲፔንደንት ቫሪያብል ይሆናል ማለት ነው ስለዚህ ዲፔንደንት ቫሪያብላችን የሚሆነው choice D adding salivary amylase is the dependent variable ስለዚህ choice ይሆናል ማለት ነው መልሱ አራተኛው ጥያቄ which one of the following pairs of biological tools and their function is false ስለዚህ መጀመሪያ biological tools እነማን ናቸው የሚለውን እንመልከት የመጀመሪያው petri dish ነው እዚህ ጋር ከተጠየቁ ጥያቄዎች መካከል ማለት ነው petri dish ምንድነው የምንጠቀመው for what purposes ነው we use petri dish it's for culturing microorganisms to propagate or culture plants ላብራቶሪ ውስጥ ማይክሮኦርጋኒዝም ማጥናት ስንፈልግ እነሱን ካልቸር ማድረግ አለብን ሁሉ ጊዜ ከሌሎች ሰዎች ወይ ደግሞ እየፈለግን እንት ማድረግ የለብንም ስለዚህ በፔትሪ ዲሽ አርገን አጋሪ የሰጠናቸው ካልቸር ማድረግ እንችላለን ማለት ነው እንዲሁም ደግሞ ፕላንቶችን ትናንሽ ፕላንቶችን በዚሁ በፔትሪ ዲሽ ማሳደግ እንችላለን ሌላኛው ባላንስ ነው እንደምናውቀው እሱ ደግሞ ፎር ሜዠሪንግ ማስ የምንጠቀመው ነው ላይክ ቢም ባላንስ ሊሆን ይችላል የተለያዩ ታይፖች ቀጣይ ስላይድ ላይ ያሳያችኋለሁ ባላንስ ፎር ሜዠሪንግ ማስ ነው የምንጠቀመው ኳድራት ደግሞ ኳድራት የምንጠቀመው is like rectangular ነው እሱን ደግሞ የምንጠቀመው to gain an estimate of the abundance or distribution of an organism in an area በአንድ ኤሪያ ውስጥ ያሉትን ኦርጋኒዝም ማለትም ፕላንት ሊሆን ይችላል ወይ አኒማል ሊሆን ይችላል በዛ ኤሪያ ላይ ምን አይነት ዲስትሪቢዩሽን አላቸው የሚለው ለማጥናት ኳድራትን እንጠቀማለን የመጨረሻው ደግሞ ኦፕቲካል ማይክሮስኮፕ ነው ይሄ እንደሚታወቀው ማይክሮስኮፕ ጥቅሙ ማግኒፋይ ማድረግ ነው ስለዚህ በአይናችን በኒክድ አይ ማየት የማንችላቸው ነገሮች በኦፕቲካል ማይክሮስኮፕ ተጠቅመን ማየት እንችላለን ማለት ነው ስለዚህ ቾይሶችን ስንመለከት ቾይስ A የተጠየቀን ፎርስ ሆኖ ነው ስለዚህ petri dish used for culturing microorganisms which is true ስለዚህ ቾይስ A አይሆንም ማለት ነው ቾይስ B balances are used for measuring mass which is true ስለዚህ አይሆንም ቾይስ C quadrat is used to separate solids from liquids ይሄኛው ደግሞ ኳድራት የምንጠቀመው የኦርጋኒዝምስ ዲስትሪቢዩሽን ለማወቅ እንጂ ሶሊድን ከሊኩዊድ ለመለየት አይደለም ስለዚህ ትክክለኛው መልሳችን C ይሆናል ማለት ነው which is the false one ከተሰጡን ጊቭኖች C ነው D optical microscope use beam of light to produce magnified image ትክክለኛው መልስ ነው ስለዚህ ትክክለኛ ያለው መልስ ኳድራት ነው ምክንያቱም ኳድራት ዲስትሪቢዩሽን ኦፍ ኦርጋኒዝምስ ስለምንመለከት ለማጥናት የምንጠቀምበት ነው ያው እዚህ ጋር እንደምትመለከቱት ይሄ ኳድራት ነው እንደዚህ ሬክታንጉላር የሆነ እንሰራለን ከዚህ ውስጥ ራንደምሊ እንወስድና ወኛውም ይሄኛውን ልንወስድ እንችላለን ከዛም በመቀጠል እንወስድ እንችላለን ይሄን እንወስድ እንችላለን ከዛን ይሄን ኤሪያ ላይ ፕላንት ልንቆጥር እንችላለን እንዲሁም ደግሞ አኒማልስ ልንቆጥር እንችላለን ከዛን እዛ በዚህ ሬክታንጉል ውስጥ ምን ዲስትሪቢዩሽን አላቸው የሚለውን ማየት እንችላለን ይሄኛው ደግሞ petri dish ነው petri dish ማለት ማይክሮኦርጋኒዝምስ ካልቸር ለማድረግ እንጠቀማለን ያልኩቹ ይሄ ነው እንዲሁም ደግሞ ፕላንቶችን ማሳደግ እንችላለን እዚህ ጋር ደግሞ ቢም ባላንስ አለ ሜዠሪንግ ማስ የተለያዩ ታይፖች አሉ ኮምፕሬሽን ባላንስ ሊሆን ይችላል ቴብል ባላንስ ሊሆን ይችላል ስፕሪንግ ባላንስ በተለምዶ የምናውቃቸው ወይም ደግሞ ኤሌክትሮኒክ ባላንስ ሊሆን ይችላል እዚህ በመጨረሻ ደግሞ ማይክሮስኮፕ አለ ማለት ነው አምስተኛው ጥያቄ grade 12 students went to a field and collected plant specimens for identification in the laboratory. They wanted to preserve the plant parts for some time and specimens can be analyzed later. Which one of the following biological tool is used for their activities? እዚያ ፕላንቶችን ፕሪዘርቭ ለማድረግ የትኛውን የባዮሎጂካል ቱልስ ነው የምንጠቀመው የሚለው ነው የሚጠይቀን ስለዚህ የመጀመሪያው plant press choice A plant press choice B pitfall traps choice C theodolite choice D quadrat ተሰጥቶናል ስለዚህ መልሱን ስንመለከት አንደኛው plant press ምንድነው plant press is a set of equipment used by botanists to flatten and dry field samples so that they can be easily stored
እንደሚታወቀው የፕላንቶች ሊፍ በጣም ስስ ነው ስለዚህ ሊጎዳብን ይችላል ስለዚህ ያንን የሰበሰብናቸው ከተለያዩ ቦታዎች ወይም ደግሞ ሬዲ የሆኑ ፕላንት ሊፍስም ልናገኝ ይችላል ስለዚህ እነዚህን ሊፎች በጥንቃቄ ማስቀመጥ ይኖርብናል ስለዚህ ለዛ አገልግሎት ምን እንጠቀማለን ፕላንት ፕረስ ነው ስለዚህ ፕላንት ፕረስ ቦታኒስቶች እንደምትመለከቱት እዚህ በካርቶን ተደራርበው በውስጥ የፕላንት ሊፍን በትክክል ስትሬች አድርገን እናስቀምጣለን ማለት ነው ቀጣዩ ቾይስ ላይ ያለው ፒትፎል ትራፕስ ነው ፒትፎል ትራፕስ ደግሞ አኒማሎችን ትራፕ ከምናደርግበት መንገድ አንዱ ነው የተለያዩ አለ ለምሳሌ ኔት ልንጠቀም እንችላለን በራሪ ከሆኑ ነገር ግን መሬት ላይ ተሳቢ የሚሆኑ ከሆነ ፒትፎል ትራፕስን እንጠቀማለን ማለት ነው ቤት እናስቀምጣለን ከዛም በሌላ ነገር ከቨር እናደርግና እነሱ ያንን ቤት ጋር ሲሄዱ ትራፕ አድርገን ልንይዛቸው እንችላለን ማለት ነው ቀጣዩ ተጠቀሰው ቴሮላይት ነው ቴሮላይት it is used to measure the height of trees or of slopes in the area ወደ ውጭ ፊልድ ላይ በመንወጣበት ሰዓት ያ height of trees መለካት ሊኖርብን ይችላል እንዲሁም ደግሞ የአንደር ኤሪያ ስሎፕ መለካት ሊኖርብን ይችላል በዛ ሰዓት ምን እንጠቀማለን ቴዎዶላይትን እንጠቀማለን ማለት ነው ጥያቄያችን ደግሞ የሚጠይቀው ፕላንትን ፕሪሰርቭ ለማድረግ ምንድነው የምትጠቀሙት ነው ስለዚህ ለዛ ፐርፐዝ ፕላንት ፕረስን እንጠቀማለን ማለት ነው question number 6 The relevance and promise of biological sciences can be demonstrated by their contribution in choice A finding mechanisms to feed the growing human population choice B finding solutions to ethnic conflicts choice C development of housing and construction sectors choice D advancement of aviation technology እዚህ ጋር የሚጠይቀን መጀመሪያ ይሄን ቪዲዮ ሲጀምር ኮንተንቱ ስነግራችሁ ባዮሎጂ አስ ሳይንስ የራሱ የሆነ ሩል አለው ማለትም ለአካባቢው ይሆናል ለአካባቢያችን ይሆናል ለሰዎች የተለያዩ የሆነ አስተዋጽኦ አሉት ከዛ ውስጥ እዚህ ጋር የተጠየቅነው የራሱ የሆነውን ሬሌቫንስ ወይም ደግሞ ጥቅሙን የተጠየቅነው ስለዚህ ከተሰጡን አራት ቾይሶች ውስጥ ባዮሎጂ ለየትኛው ኢሹ ነው ጠቃሚ የሚሆነው የሚለው ነው የተጠየቅነው ስለዚህ ስንመለከት መልሶቹን አንዳንድ ስንመለከት የመጀመሪያው ቾይስ ኤ ፋይንዲንግ ሜካኒዝም ቱ ፊድ ዘ ግሮዊንግ ሂውማን ፖፑሌሽን ነው ስለዚህ ቾይስ ኤ ዘ ኮሬክት አንሰር ይሆናል ማለት ነው ሌሎቹን ቾይሶች ስንመለከት ፋይንዲንግ ሶሉሽንስ ቱ ኢትኒክ ኮንፍሊክትስ አይሆንም ባዮሎጂ ዳይሬክትሊ ከፖለቲክስ ጋር ኢንቮልቭመንት ስለሌለው ፋይንዲንግ ሶሉሽን ቱ ኢትኒክ ኮንፍሊክትስ የሚለው ትክክለኛ መልስ አይሆንም ማለት ነው choice ስንመለከተው ደግሞ development of housing and construction sectors ባዮሎጂ ከነዚህ ነገሮች ጋር ምንም አይነት ተዛምዶ የለውም ስለዚህ choiceንም ካንሰል አውት እናደርጋለን ማለት ነው በመቀጠል aviation technology ላይ ፊዚክስ እና ማትስ ላይ እንጠቀም እንችላለን እንጂ ባዮሎጂን አንጠቀምም ማለት ነው ስለዚህ ከቢ እስከ ዲ ያሉት choice ላይ ባዮሎጂ ምንም አይነት ጥቅም የለውም ነገር ግን ፖፑሌሽን ከመመገብ አንፃር የራሱ የሆነ ሮል አለው ይሄንንም ስንመለከት biological science can contribute to feed the growing human population by producing first high yield crops then drought and disease resistant crops ባዮሎጂ እንዴት ነው ይሄንን እየጨመረ የመጣውን የህዝብ ቁጥር ለመመገብ የሚረዳን ብለን ስንመለከት አንደኛው high yield crops ማለት የሚሰጡ ክሮፖችን በማምረት ማለት ነው ባሁን ጊዜ በተለያዩ ክሮፖች አሉ ነገር ግን እነዛን ክሮፖች ጄኔቲካሊ ሞዲፋይድ በማድረግ የበለጠና የተሻለ ምርት እንዲሰጡ ወይም ደግሞ አሁን ለምሳሌ በአንድ ሄክታር ላይ የሚሰጠው ኖርማል ክሮፕ ቢኖር ያንን የሚሰጠንን መጠን ባዮሎጂካል ኖሌጅን በመጠቀም መጨመር እንችላለን ማለት ነው የፊልድ ኤሪያውን አልጨመረም ነገር ግን ክሮፓችን የሚሰጠንን ፕሮዳክት ወይም ደግሞ ይልድ እንጨምራለን ማለት ነው ለዚህም ባዮሎጂካል ሳይንስ እንጠቀማለን ሌላኛው ደግሞ drought and disease resistant crops ክሮፖችን በመንተክልበት ሰዓት የተለያዩ በሽታዎች ሊመጡና ምርታችንን ሊያበላሹብን ይችላሉ ወይም ደግሞ ልንፈልግ እኛ ያቀርነውን ያህል ምርት ላናገኝ እንችላለን በበሽታዎች የተነሳ ማለት ነው ስለዚህ ባዮሎጂ አስ ሳይንስ ተጠቅመን እነዚህ የምናመርታቸው ክሮፕስ ለዲዚዝ ሬዚስታንስ እንዲሆኑ ማለትም ለምሳሌ ፈንገስ ሊሆን ይችላል የተለያዩ በሽታዎች በሚያጠቋቸው ሰዓት እነሱ ሬዚስት በማድረግ የራሳቸውን ኢሚዩን ሲስተም ተጠቅመው ሬዚስት እንዲያደርጉ የሚያደርግ ሮል እንዲጫወቱ ማድረግ እንችላለን ለዚህም ባዮሎጂካል ሳይንስ እንጠቀማለን ከዚህ በተጨማሪም ደግሞ drought resistant እንዲሆኑ ማድረግ እንችላለን ማለትም ትንሽ ውሃ በመጠቀም ወይም ደግሞ ዴይሊ
water intake ሳይኖራቸው ለረጅም ጊዜ ውሃ ሳይጠቀሙ ማደግ እንዲችሉ የሚያደርጉ ክሮፕስን ማሳደግ እንችላለን ለዚህም ባዮሎጂካል ሳይንስ ጠቃሚ ነው አሁን እነዚህ የጠቀስኳቸው ነገሮች ጄኔቲካሊ ኢንጂነሪንግ የምንጠቀምበት ሲሆን ይሄም ጂኤምኦ የምንለው ጄኔቲካሊ ሞዲፋይድ ኦርጋኒዝምስ ውስጥ የምንመለከተው ነው ለምሳሌ ከሀገራችን ታዋቂ እንቁ ሳይንቲስቶች መካከል የሆነውን ዶክተር ገቢሳ እጀታን ስንመለከት he developed new high yielding strains of sorghum which grow well in our condition ዶክተር ገቢሳ እንደምናውቀው ሶርገም ነው ዴቨሎፕ ያደረገው ዴቨሎፕ ያደረገው አዲሱ የሶርገም ዘር አንደኛ ሃይ ይልዲንግ ነው በትንሽ መሬት ላይ ብዙ ምርት መሰብሰብ የምንችለው ነው እንዲሁም ደግሞ ከኢትዮጵያ አየር ጋር የሚስማማ ነው ማለትም አንዳንድ ክሮፖች የተለያዩ ሀገራት ጋር የራሳቸውን ክላይሜት ይመርጣሉ ስለዚህ ኢትዮጵያ ውስጥ የሚበቅለው ሰብል ሌላ ሀገር ላይ በትክክል ማግባቡ መብቀል አይችልም ማለት ነው ስለዚህ ዶክተር ገቢሳ እጀታ የፈጠረው ወይም ደግሞ ዴቨሎፕ ያደረገው የሶርገም ስትሬን በሀገራችን በትክክል ማደግ የሚችል የሶርገም ስትሬን ነው ይሄ ሶርገም ስትሬን ከሀገራችን ይልድ ከመስጠቱ በተጨማሪም ትንሽ ወተር ነው የሚፈልገው ያው the strain not only needs less water and so is resistant to drought resistant ነው እንዲሁም ደግሞ ትንሽ ወተር ነው የሚፈልገው ስለዚህ ለማደግ ትንሽ በመስጠት ለረጅም ጊዜ መቆየት እንችላለን ከዚህ በተጨማሪ ደግሞ ሌላ ምን አይነት ፕሮፐርቲ ያለው ብለን ስንመለከት it also yields more grain than traditional varieties በመጀመሪያ ይሄኛው strain of sorghum ከመጣቱ በፊት ያሉት varieties የሶርገም varieties ከሚሰጡ ምርት በላይ አዲሱ የሶርገም strain ይሰጠናል ማለት ነው እንዲሁም ደግሞ he also developed other strains of sorghum which are also resistant to the parasitic striga weed which can destroy a big percentage of crop የሶርገምን የተለያዩ ሶርገምን የሚያጠቁ የተለያዩ ፓራሳይቶች አሉ ከነዛ ውስጥ አንዱ ስትሪጋ ዊድ ነው ይህ ዊድ በጣም ብዙ ምርትን የሚያበላሽ ሲሆን ዶክተር ገቢሳ ግን ይሄን ዊድ ሬዚስት የሚያደርግ የሶርገም ስትሬን ዴቨሎፕ ማድረግ ይችላል ማለት ነው ስለዚህ correct choiceaችን find a mechanism to feed the growing human population ለዚህም ደግሞ genetically modified organisms መጠቀም እንችላለን ለሱ ፐርፐስ ደግሞ biological science ነው የምንጠቀመው እንደምትመለከቱ እዚህ ላይ ያለው World Food Prize laureate ዶክተር ገቢሳ እጀታ ኢትዮጵያ ያው እዚህ ጋር መስሎ የምትመለከቱት ዶክተር ገቢሳ እጀታን ቀጣዩ ጥያቄ question number 7 all are the roles of biology to combat the spread of HIV/AIDS except choice A producing drugs that can stop the virus from reproducing choice B breaking the transmission pathway choice C raising funds for infected people choice D producing a vaccine against the virus እሺ መጀመሪያ HIV እና AIDS ምንድነው የሚለውን ስንመለከት HIV የሚለው ስንተነትነው human immunovirus ነው AIDS ደግሞ acquired immunodeficiency syndrome ስለዚህ ይሄ HIV the virus ነው AIDS ደግሞ በሽታው ነው HIV AIDS ቀጣይ ጥያቄዎችን ስንሰራ የምንመለከተው ሲሆን ሬትሮቫይረስ ማለትም ሰውነታችን ጄኔቲክ ማቴሪያሉ RNA ነው ነገር ግን ወደ ሂዩማን ቦዲ በሚገባበት ሰዓት ወደ DNA ቀየርና ራሱን ሪፕሊኬት ማድረግ የሚችል የቫይረስ አይነት ነው ስለዚህ ይሄን ቫይረስ እስካሁን መድኃኒት ያልተገኘለት ቫይረስ መካከል አንደኛው HIV AIDS ነው ስለዚህ ይሄ መድኃኒት ያልተገኘለትን HIV AIDS እንዴት ነው ባዮሎጂ በዚህ በሽታ ላይ ምን አይነት ሮል እየተጫወተ ነው ወይም ደግሞ ምን አይነት ሮል ይጫወታል ብለን እንጠብቃለን የሚለው ነው የሚጠይቀን ጥያቄ ስለዚህ የራሱ የሆነ ሮል አለው ነገር ግን እዚህ ጋር ኤክሴፕት ብሎ ጠይቆናል ስለዚህ ከተሰጡን አራት ቾይሶች ውስጥ ሶስቱ ዳይሬክት ሮል ኦፍ ባዮሎጂ ለኤችአይቪ ያላቸው ሲሆን ስፕሪድ ለመቆጣጠር አንደኛው ግን ኤችአይቪ ለመቆጣጠር ባዮሎጂ ምንም አይነት ጥቅም የሌለውም ማለት ነው ስለዚህ ስንመለከት how can biology help in the fight against AIDS the first one is the break the transmission pathway and if the disease cannot spread from one person to another it will eventually disappear ስለዚህ አንድ በሽታ ከአንድ ሰው ወደ ሌላ ሰው ማስተላለፍ ካልተቻለ ወይም ደግሞ መኖር የማይችል ከሆነ ትራንስሚሽኑን ፓዝዌይ ቶታሊ ብሬክ ማድረግ ከቻለ በመጨረሻ ይጠፋል ያ በሽታ ማለት ነው ስለዚህ ባዮሎጂካል ኖሌጅም
ትራንስሚሽን ፓዝዌይን ብሬክ ለማድረግ እንጠቀምበታለን ማለት ለምሳሌ the usage of condom it's the role of biology ምክንያቱም ባዮሎጂ እንዴት ነው ይህንን ቫይረስ ከአንድ ሰው ወደ ሌላ ሰው ትራንስሚት እንዳይሆን ፕሪቨንት ማድረግ እንችላለን የሚለውን ስለሚያስተምረን የአንዱ ያ ሜትድ ደግሞ ትራንስሚሽን ፓዝዌይን ብሬክ ማድረግ ነው ስለዚህ ኮንዶምን መጠቀም ወይም ደግሞ ኢንፌክትድ የሆነ ብለድን ትራንስፊውዝ አለማድረግ not sharing needles እና የመሳሰሉት ስለታማ ነገሮችን ሼር አለማድረግ ይሄው ሁሉ ያለው በባዮሎጂካል ኖሌጅ ውስጥ ነው ማለት ነው ስለዚህ ትራንስሚሽን ፓዝዌይን ብሬክ በማድረግ ሮል ይጫወታል ማለት ነው ባዮሎጂ the second point is produce drugs that kill the virus or at least stop it from reproducing antibiotics act in this way on bacteria but cannot act on viruses የተለያዩ ባክቴሪያል ዲዚዝ አሉ እነዛ ባክቴሪያል ዲዚዝ የምንጠቀመው አንቲባዮቲክስ ነው ነገር ግን ይሄን አንቲባዮቲክስ በቫይረሶች ላይ መጠቀም አንችልም ቫይረሶች ኢናኒሜት ናቸው ወይም ደግሞ የኦርጋኒዝምስ ብለን የምንመድባቸውን አኒማልስም ሊሆን ይችላል ወይም ደግሞ ፕላንትስ የራሳቸው ሆነ የሚያካሂዱት ኢንተርናል ፕሮሰሶች አሏቸው እነዚህ ሁሉ ፕሮሰሶች ስለሚያካሂዱ ባክቴሪያስ አንቲባዮቲክስን ተጠቅመን ፕሪቬንት ማድረግ እንችላለን ለምሳሌ ሪፕሮዳክሽን ሊሆን ይችላል ፊዲንግ ሊሆን ይችላል ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ሊሆን ይችላል እነዚህ አይነት ፕሮሰሶችን ስለሚያካሂዱ አንቲባዮቲክስ አንደኛውን ስቴጅ ፕሪቨንት በማድረግ ባክቴሪያል ዲዚዝን ኪዩር ማድረግ ይችላል ነገር ግን ቫይረስ እንደዛ አይደሉም ቫይረሶች ከሆስታቸው ከወጡ በራሳቸው ኢንዲፔንደንትሊ መኖር አይችሉም ኢሚዲየትሊ ከሆስታቸው ከወጡ በኋላ ይሞታሉ ማለት ነው ስለዚህ ህይወት ያለውን አካል ይፈልጋሉ እንዲሁም ደግሞ ህይወት ያለውን አካል ካገኙ በኋላ ኖርማል የህይወት አክቲቪቲ ማካሄድ አንችሉም ፊዲንግ ሊሆን ይችላል ሪፕሮዳክሽን ሊሆን ይችላል ፎቶሲንተሲስ እንደ ፕላንት ማካሄድ አይችሉም እንደ ሰዎችም ደግሞ መመገብ አይችሉም ስለዚህ እነዚህ አይነት የተለያዩ ለምሳሌ ፕሮቲን ሲንተሳይዝ ማድረግ አይችሉም አርኤንኤ ሲንተሳይዝ ማድረግ አይችሉም ማይቶኮንድሪያ ቫኪዩልስ ምናምን ብለን የምንጠራቸውን ኦርጋኒዝ የላቸውም እነዚህ ኦርጋኒዝ ስለሌላቸው ምንድነው የሚያደርጉት የሰዎችን ሂዩማን ኢሚዩኒቲ ምን ያደርጋሉ ያዳከማሉ ካዳከማቸው ያን ኢሚዩኒቲ ካዳከሙ በኋላ የሰውን ሲስተም ሃይጃክ በማድረግ የራሳቸውን ስራ ማካሄድ ይችላሉ ማለት ነው ማለትም የራሳችን ሰውነት ራሱን ለራሱ ፕሮቲን ሲንተሳይዝ ማድረግ ይችላል ነገር ግን ቫይረሶች የራሳቸውን ሲንተሳይዝ ማድረግ አይችሉም ስለዚህ የሰዎችን ሃይጃክ በማድረግ ያ ፕሮቲን ሲንተሳይዝ የሚያደርገው የሰውነት ክፍል የቫይረሶችን ሲንተሳይዝ እንዲያደርግ ያደርጋሉ ማለት ነው ስለዚህ ባዮሎጂ ምንድነው አሁን እስካሁን መድኃኒት አልተገኘለት ነገር ግን ባዮሎጂስቶች ምንድነው እቅዳቸው ብለን ስንመለከት አትሊስት የኤችአይቪ ቫይረስን አንዱን ስቴጅ ፕሪቨንት ማድረግ ከኢንትሪ ጀምሮ ራሱን ሪፕሊኬት አድርጎ እስከሚወጣበት ድረስ ያሉትን ስቴጆች ፕሪቨንት በማድረግ ከሌላስ በአንድ ሰው መድኃኒት እንዲያገኝ የማድረግ ሮል ባዮሎጂ ይጫወታል ማለት ነው ዴን ምንድነው የቀደሙ ከላይ ያሉት ሁለቱ ፖይንቶች ማለትም ብሬኪንግ ዘ ትራንስሚሽን ፓዝዌይ እና ድረግ ፕሪቨንት ኩሬቲቭ የሆነ ድረግ ማግኘት ይሄኛው ኤችአይቪን ለመቆጣጠር ነው ነገር ግን ኤችአይቪን ከመቆጣጠር አልፈን ኤችአይቪ ከመከሰቱ በፊት ፕሪቨንት ማድረግ ብንችል የተሻለ ነው ስለዚህ ቫክሲን ፕሮዲዩስ ለማድረግም እየተሰራ ይገኛል ማለት ነው ስለዚህ ለአንድ ኮሚኒቲ ቫክሲን ብናገኝ ያ ኮሚኒቲ ለኤችአይቪው ቢጋለጥም ተጋላጭ ቢሆንም ያን ቫክሲን ከማግኘቱ የተነሳ በሽታው አያጠቃውም ወይም ደግሞ ለሞት አይዳረግም ማለት ስለዚህ በእነዚህ በሶስቱ ነጥቦች ባዮሎጂ ኤችአይቪን እንድንቆጣጠርና ፕሪቨንት እንድናደርግ ሮል አለው ስለዚህ ወደ ቾይስ ስንመለከት ቾይስ ኤ producing drugs that can stop the virus from reproducing እዚህ ላይ ባዮሎጂካል ኖሌጅ እንጠቀማለን ስለዚህ ይሄ ቶታሊ የባዮሎጂ ሮል ነው then choice B breaking the transmission pathway እዚህ ጋር ቀደም እንዳልኳችሁ the usage of condom or not sharing needles እና የመሳሰሉትን እንዲሁም ደግሞ limiting sexual partners እነዚህ ባዮሎጂካል ኖሌጅ የምንጠቀመው ነው choice C raising the fund for infected people ይሄኛው የባዮሎጂ ሮል አይደለም ስለዚህ except ስለሚል choice C ካረለም choice D ደግሞ producing a vaccine against the virus vaccine produce የማድረግ ሮል የባዮሎጂስቶች ነው ላቦራቶሪስ የሚያደርጉት ነው ስለዚህ እዚህ ጋር ባዮሎጂካል ኖሌጅ ያስፈልገናል question number 8 which one of the following statements is incorrect about AIDS the rate of transmissions of AIDS will reduce when choice A the transmission pathway is broken
choice B promiscuous sexual intercourse is reduced, choice C the number of sexual partners is restricted, choice D men and women are circumcised. ስለዚህ ያንዳንዱ choice እንመለከት የመጀመሪያው choice the transmission pathway is broken ቀደም እንዳልኳችሁ የአንድን በሽታ ትራንስሚሽን ፓዝ ብሮክን ቶታሊ ብሬክ ማድረግ የምንችል ከሆነ ወይም ደግሞ ከአንድ ሰው ወደ ሌላ ሰው ማስተላለፍ የሚተላለፍበት መንገድ ፕሪቨንት ማድረግ ከቻለን ያ በሽታ አንድ ሰው ላይ ብቻ ሪስትሪክትድ ሆኖ ሊሚትድ ሆኖ ይቀራል ማለት ነው። ስለዚህ አንድ ሰው ላይ ሊሚትድ ሆኖ ከቀረና ወደ ሌላ ሰው ማስተላለፍ የማይችል ከሆነ at some point ያ በሽታ ከዛ ሰው ላይ ይጠፋል። እንዲሁም ደግሞ ካንድ ኮሚኒቲ ውስጥ ከነበር ከዛ ኮሚኒቲ እየጠፋ ይመጣል ማለት ነው። ምክንያቱም ካንድ አካል ወደ ሌላ አካል ማስተላለፍ የማይችል ከሆነ ያ አካል በሚጠፋበት ሰዓት አብሮ ስለሚጠፋ ማለት ነው። ስለዚህ the transmission pathway is broken ከተባለ rate of transmission of AIDS መቀነስ ይችላል። ስለዚህ ይሄኛው choice A true ነው። ስለዚህ explanation ላይ ስንመለከት breaking the transmission pathway such as by avoiding unprotected sex or use condom, not sharing needles or stopping transmission of infected blood will reduce the transmission of AIDS. ቀጣዩ choice promiscuous sexual intercourse is reduced. መጀመሪያ promiscuous sexual intercourse ምንድነው ብለን ስንመለከት promiscuous ማለት having many sexual partners ነው። ስለዚህ ያለን የሴክሹዋል ፓርትነርስ ነምበር ሊሚት ካደረግን the number of reduce prevent የምናደርገው ኤድስ ነው ማለት ነው። ከብዙ ሰዎች ጋር ሴክሹዋል ኢንተርኮርስ የማይኖረን ከሆነ ከኛ ወደ ሌላ ሰው የምናስተላልፍበትን መጠን እንቀንሳለን። እኛም ደግሞ ከሌሎች ሰዎች ያን ቫይረስ የምናገኝበት መጠን ይቀንሳል ማለት ነው። ስለዚህ by limiting the number of sexual partners we can reduce the transmission of AIDS ማለት ነው። choice C ደግሞ the number of sexual partners is restricted. ይሄኛው ከchoice B ጋር ተመሳሳይነት ያለው ነው። ስለዚህ አንድ ሰው ሴክሹዋል ፓርትነሩን ሪስትሪክት ካደረገ ማለትም በአንድ ሰው የሚወሰን ከሆነ ያ ቫይረስ ከሁለቱ ሰዎች ኢንፌክትድ እንኳን ቢሆን ከሁለቱ ሰዎች ወደ ሌላ ሰው ማስተላለፍ አይችሉም ማለት ነው። ነገር ግን ያ ሰው ሴክሹዋል ፓርትነሩን ሊሚት የማያደርግ ከሆነ ወይም ደግሞ ሪስትሪክት የማያደርግ ከሆነ ከብዙ ሰዎች ጋር ሴክሹዋል ኢንተርኮርስ የሚያደርግ ከሆነ ወደ ብዙ ሰዎች ያን ቫይረስ ማስተላለፍ ይችላል። ስለዚህ by restricting the number of sexual partners we can reduce the transmission of AIDS. choice D ስንመለከት men and women are circumcised. ይሄኛው ኢንዲፔንደንት ስንመለከት ለኤችአይቪ ኤድስን ፕሪቨንት ለማድረግ ወይንም ትራንስሚሽኑን ብሬክ ለማድረግ ሜን ሰው ወንዶች እንዲገረዙ ይመከራል። ነገር ግን እዚህ ጋር ምንድነው ፎልስ እንዲሆን ያደረገው ይሄ choice women የሚለው ነው። male circumcision is one way to break the transmission pathway while women's circumcision is harmful traditional practice and does not reduce the rate of transmission. የወንዶች circumcision የሚበረታታ ቢሆንም የሴቶች circumcision ግን በአጉል ጎጂ ባህላዊ ድርጊት ስለሆነ women's circumcision አይመከርም ማለት። ስለዚህ incorrect የሆነው women's circumcision ነው። እሱ ደግሞ choice D ነው። in fact it increases the rate of transmission. ሴቶች የሚገረዙበት መንገድ rate of transmission of AIDS increase የሚያደርግ ነው ማለት። ምክንያቱም አንዷ ሴት የተገረዘችበትን ምላጭ ሊሆን ይችላል ወይም ደግሞ ስለታማ ነገር ሌላ ሴትም ለመግረስ ሊጠቀሙበት ስለሚችሉ ያንን rate of transmission ይጨምራል ማለት ነው። question number 9 suppose there are two communities in a village. Community A actively participates in HIV/AIDS awareness creation, HIV prevention and gets blood tests for HIV, whereas community B frequently requests for food aid, participates only in afforestation activities, and HIV positive individuals keep the secret to themselves. In which community do you think that the incidence of HIV/AIDS most probably high? choice A in both communities, choice B in community B, choice C impossible to decide, choice D in community A. ስለዚህ እዚህ ጋር ሁለት ኮሚኒቲዎች ተሰጥተናል። ኮሚኒቲ A እና ኮሚኒቲ B ማለት ነው። እነዚህ ኮሚኒቲዎችም የተለያዩ መሆናቸውን በተሰጠን ኬዝ መመልከት እንችላለን። የተሰጠን ኬዝ የመጀመሪያው ኮሚኒቲ Aዎች actively participate in HIV/AIDS awareness creation። ስለዚህ ያ
ኮሚኒቲ ስለ ኤችአይቪ ብዙ አዌርነስ አለው ማለት ነው። ኤችአይቪ ፕሪቬንሽን ሜቶዶችን ሊሆን ይችላል፣ እንዴት ነው ከአንድ ሰው ወደ ሌላ ሰው እንዳይተላለፍ ፕሪቬንት ማድረግ የምንችለው፣ እንዲሁም ደግሞ አንድ ሰው በዛ ቫይረስ ኮንትራክት ከመሆኑ በፊት ምን ማድረግ አለብን፣ ከተያዘ በኋላ ምን አይነት ሜዲኬሽን መጠቀም አለበት የሚለውን የራሱ አዌርነስ ያገኛል ማለት ነው። ስለዚህ ፓርቲሲፔት ስለሚያደርጉ እንዲሁም ደግሞ ኤችአይቪ ፕሪቬንሽን ኤንድ ጌት ብለድ ቴስት ራስ ማወቅ ለራስ ነው ጥቅሙ። ስለዚህ ኮሚኒቲ ኤ ብለድ ቴስት በመጠቀም በቴስትን በመወሰድ ስለራሳቸው በማወቅ የፕሪቬንቲቭ ሜቶድን ሊሆን ይችላል ወይም ደግሞ ኩሬቲቭ ሜቶድን ይከተላሉ። በተቃራኒው ደግሞ ቾይስ ቢዎች በፍሪኩዌንትሊ ሪኩዌስት ፉድ ኤድ የምግብ እርዳታ እንዲሁም ደግሞ በአፎርስቴሽን አክቲቪቲ ላይ በንቁ ተሳትፎ ያደርጋሉ። ነገር ግን በኤችአይቪ ላይ ብዙ አዌርነስ የላቸውም። ለዚህ ደግሞ ማሳያው ምንድነው ኤችአይቪ ፖዚቲቭ ኢንዲቪጁዋልስ keep the secret to themselves። ይሄም የተለያዩ ምክንያቶች ሊሆኑ ይችላል። ዲስክሪሚኔሽን ብለው ሊኖር ይችላል ወይም ደግሞ ሰዎችን የሚያገል ኮሚኒቲ በመሆኑ የተነሳ ፖዚቲቭ ኤችአይቪ ፖዚቲቭ የሆኑ ሰዎች ራሳቸውን ይደብቃሉ ማለት ይሄ ማለት ደግሞ ምንድነው ያ ማህበረሰብ ውስጥ ኤችአይቪ ውስጥ ለውስጥ መስፋፋት ይችላል ማለት ነው። ስለዚህ እዚህ ጋር ደግሞ ጥያቄ የሚጠይቀን in which community do you think that the incidence of HIV is most probably high? ኮሚኒቲ ኤ ብለድ ቴስት ያካሂዳሉ። ይሄው እዚህ ጋር እንደተሰን ጌስ ብለድ ቴስት። ስለዚህ ብለድ ቴስት ካካሄዱ በኋላ ደግሞ ምንድነው ኤችአይቪ ፕሪቬንሽን ሜቶድን የሚያውቃሉ፣ አዌርነስ አላቸው። ስለዚህ ሜዲኬሽን በጊዜው መውሰድ ይችላሉ። በተቃራኒ ግን ቾይስ ቢ ኤችአይቪ ፖዚቲቭ የሆኑ ሰዎች እንኳን በሚስጥር ነው ራሳቸውን የሚደብቁት። ስለዚህ ውስጥ ለውስጥ ማዛመድ ይችላል። አንድ ሰው ስለሌላ ሰው ያለው ምንም አይነት መረጃ የለውም። ስለዚህ በሴክሹዋል ኢንተርኮርስ ወይም ደግሞ ስለታማ ነገሮች ሼር በሚያደርጉበት ሰዓት ከአንዱ ሰው ወደ ሌላ ሰው ትራንስፈር በማድረግ በኮሚኒቲ ቢ ላይ ያለው ትራንስሚሽን ኢንሲደንስ ኦፍ ኤችአይቪ ከፍተኛ ነው ብለን መደምደም እንችላለን ማለት ነው። ስለዚህ the correct answer is choice B which is in community B. A community that doesn't have a good awareness about HIV like transmission pathway and its prevention usually have a high incidence of HIV AIDS. ለዚህም choice ኮሚኒቲ ቢ ብዙ ኢንሲደንስ ሊኖር ይችላል ብለን የኮንክሉድ ያደረግነው ማለት ነው።